እንግዲህ ለዲጂታይዜሽን የሚያስፈልገንን ፖሊገን ዲጂታይዜሽን የሚያስፈልገንን ስናፒንግ ኢንቫይሮንመንት አስተካክለናል። ከዚህ በኋላ ዲጂታይዝ ማድረግ እንጀምራለን። በቅድሚያ ስኬች ቱልን ክሊክ እናደርጋለን። በመቀጠል ታስካችን አዲስ ፊቸር ከሆነ ኒው ፊቸር ነው የምንለው፣ ሞዲፋይ ከሆነ ወይም ደግሞ ቶፖሎጂ ከሆነ የምንሰራው ወይም ሌሎች ታስኮች ከሆኑ ከዚህ ነው የምንመርጠው። አሁን ግን አዲስ ፊቸር ለመፍጠር ስለሆነ ክሬት ኒው ፊቸር እንወስዳለን። ከዛ ታርጌታችን ዲጂታይዝ የምናደርገው ማን ላይ ነው የሚለውን ታርጌት ውስጥ ገብተን ስተዲ ኤሪያ እንወስዳለን። አሁን ዲጂታይዝ ለማድረግ ተዘጋጅተናል ማለት ነው። ስለዚህ የመጀመሪያውን ጠርዝ የኢንዴክስ ግሪድን በስናፒንግ ተጠቅተን ክሊክ ነው የምናደርገው። ወደሚቀጥለው ኤጅ ሄደን አሁንም ክሊክ ዲጂታይዜሽኑ ይቀጥላል። ሶስተኛውን ጠርዝ፣ አራተኛውን፣ አምስተኛውን፣ ስድስተኛውን፣ ሰባተኛውን፣ ስምንተኛውን ዲጂታይዝ ካረግን በኋላ ራይት ክሊክ ነው የምናደርገው። እዛው አካባቢ ፊኒሽ ስኬች እንለዋለን። ፖሊገናችን ስተዲ ኤሪያ ውስጥ ገባ፣ ዲጂታይዝ ተደረገ ማለት ነው። ከዚህ በኋላ እንግዲህ አትሪቢዩት ካስፈለገው አትሪቢዩት በተን ውስጥ ሄደን ዲጂታይዝ ላረግ ነው ሌየር ስም ወይም ቫልዩ ማስገባት ካለብን አትሪቢዩት ቫልዩ የተወሰነ ዲስክሪፕሽን መጻፍ ይቻላል። ለምሳሌ ስተዲ ኤሪያ ብዬ ኢንተር ብጫን አትሪቢዩት ቫልዩ ሰጠው። ከዚህ በኋላ ክሎዝ ልና ሴቭ ማድረግ ነው ስራዬን። ኤዲት ሴቭ ኤዲት ለመጨረስ ኤዲት ስቶፕ ኤዲት ላለው